ሰላም ሰላም እንደምን አላችሁ የእናውጋቲው ተከታዮች እንደምን ቆያችሁ እንደምን ሰነበታችሁ እኔ ናሆም ኤርሚያስ ነኝ የዛሬው ሐሳባችን በሰው ዘንድ እንዴት ተፈላጊ ሰው መሆን እንችላለን በሚል ሐሳብ አንዳንድ ወጣቶችን እንጠይቃለን እናወራለን ከነሱ ጋር እንጫወታለን እንስቃለን ብዙ ነገርንም እንማራለን እናውጋቲውን ወደ እናንተ እንዲደርስላችሁ Subscribe Share Like በማድረግ የደውል ምልክቷንም በመጫን አጋርነታችሁን ይግለጹ እናውጋቲው ይለያል እንዴ አሁን ወጣቶችን እናውጋቸው ክብራና ክብራን የእናውጋ ቲዩብ ተከታዮች እናውጋ ሚዲያ ዛሬ ከተማው ዞር ዞር ይያለን በሰው ዘንድ ተፈላጊ ሰው ለመሆን ምን ማድረግ አለብን በሚል ሐሳብ የሾኔ ከተማ ወጣቶችን አንዳንድ ጥያቄዎችን ለመጠየቅ አሁን አንድ ወጣት ቤት ጉብ ብለናል የዛሬው ሐሳባችን በሰው ዘንድ ተፈላጊ ሰው ለመሆን ምን ማድረግ አለብን የሚለውን እስቲ አንተ በቅድሚያ ስለነገርጸልን እኛን ማሳብንም ለሰዎች አውጋለን እስቲ እሺ አመሰግናለሁ ስሜ ንግስ ከበደ ይባላል የይስ ይባላል ኤካ ወይም ኤልቢኮ መላኩ ባላለው ሾኔ ከተማ ውስጥ ነው የምገኘው እና የምሰራው ልብስ ቤት ውስጥ ነው ጨርቃ ጨርቅ የሴቶች ልብስ ቤት የይስ ልብስ ቤት ይባላል እንደምታዩኝ ነው በዚህ ሙያ ነው የምታወቀው በሰው ዘንድ ተፈላጊ ለመሆን የመጀመሪያው ምንድን ነው ራስን መሆን ነው ቀድሞ ማለት ነው በሰው ዘንድ ተፈላጊ ለመሆን ታታሪ መሆን አለብን ሰው መሆን ይቀድማል ያው ሰው ስትሆን ታስባለህ ሰው ስትሆን ደግሞ ስሜታዊ ትሆናለህ ገብቶሃል አንተ ራስን ስትሆን ብዙ ሰው ይወዳል ራስን በውሸት ወይ በተለያየ ባል ባል ነገር የምትገነባ ነገር ከሆነ በሰው ዘንድ በጭራሽ ተፈላጊ አትሆንም ማለት ነው። ታታሪ መሆን ሲባል ደግሞ አንዳንድ ጊዜ ሰዎች ፍጥነትን ላላስፈላጊ ነገሮች ሊጠቀሙ ይችላሉ። በወጣቱ ዘንድ ደግሞ ታታሪ ለመሆን ደግሞ የሚያስፈልገው በዋናነት ግልጽ መሆን አለበት አንድ ሰው። ለስራ ታማኝ ስትሆን በምትሰራው ስራ ስኬታማ ስትሆን በሰው ዘንድ ተፈላጊ ትሆናለህ ማለት ነው። የበለጠውን ደግሞ ያው ከነትሻሉ ወይም ደራሲዎች መላቸው በጣም በብዙ ነገር እየደረሱ አሉ። እና ለሁሉም ነገር ሰው መሆን ይቀድማል። አገርም ለመምራትም እና ለሁሉም ነገር ሰው መሆን ይቀድማል። ያው ሰው ለመሆን ያው አንደኛው ሰው መሆን አንደኛው በቂ ነው። ሰው መሆን ማለት ይበልጥ ግን የትኛውም ሰው ስራ ቢሰራ ያለው የትኛውም ስራ ከሰራ ሰው ሰራ ያው ሰው እንደበባል ይቆጠራል አላለው ያው ተፈላጊ ሰው ለመሆን ያው የሰው ስብና ሊኖር ይገባል መጀመሪያ ኦኬ በትክክለኛው በኖርማል አኗኗር በማስመሰል ሳይሆን ትክክለኛ በሆነ መንገድ ማለትም ከፈጣሪም ጋር ሊሆን ይችላል ማህበራዊ ኑሮ ላይም ሊሆን ይችላል ፖዚቲቭ የሆነ አመለካከት ሊኖር ይገባል በመጀመሪያ ያ ነገር ሲኖር መልካም ስብና ሲኖር ፖዚቲቭ አመለካከት ሲኖር ማንንም ሰው ሊፈልግ ይችላል ዛሬ ማታስመስል ከሆነ በውሎክ በጓደኛክ ሊሆን ይችላል ማንኛውም ሁኔታ ከሰው ጋር በመትገናኘው ነገር ሰው ተፈላጊ እንዲያደርግ የሚያደርገው ነገር ምን ስብና ይመስለኛል የመጀመሪያ ለምሳሌ በመንሰራው ስራ ላይ ግልጽ ስንሆን ይበልጥ ሰውንም ማያዝ እንችላለን ታማኝነትም ይኖረናል በሰው ዘንድ ተፈላጊ እንሆናለን ያ ሰው ለምንበልና አንድ ነገር ፈልጎ አምኖ ከሆነ ነገር ቢጠይቅ አንተ ማድረግ የምትችለው ነገር አድርገህ ካቅም በላይ የሆነው ነገር ይሄን ነገር አልቻልኩም ብለህ ታልፋለህ ያኔ ምን መሆን ትጀምራለህ ተፈላጊነት እየጨመረ ይሄዳል ማለት ነው በሰው ዘንድ ተፈላጊ ለመሆን ታታሪ መሆን አለብን ግልጸኞች መሆን አለብን በስራችን በመናደርጋቸው ነገሮች እንደኔ አመለካከት ማለት ነው ያንተ አመለካከት ነው ለሰው ያለ ፖዚቲቪቲ ነው እንጂ ለነገር አይመስለኝም ባለ ገንዘብ ወይንም በሌላ ነገር አይደለም ለምሳሌ ያ መጥፎ ሰው እንደ መጥፎ ነው የሚያየው ያ ከለ መጥፎ ነው ተራ መጥፎ ነው ይባላል ለካ አንድ ሰው ጥሩ ነው እንዲባል ጥሩ ዘንዶ ያ አንድ ሰው አቀራረቡ ይወስናል በብዙ መልክ ማለት ለምሳሌ ያ አንድ ሰው መጥቶ በ10 ብሰጥቶ ያ 3 አራፍም ሲያስቸረን ደስተኛ ሆነ መቀበል ለከ እንደዛ እንደ ማለት ሰው ማስደሰት በሰው ዘንድ ለመወደድ ማለት ለከ እንደዛ ማለት ነው ብዙ ጊዜ ምን ያደርጋሉ መሰለ አንዳንድ ወጣቶች ተፈላጊ የሚለውን ነገር ሴቶችን ለማማለል ይጠቀማሉ እስቲ ለነሱ የምትል ነገር ካለ እስቲ አንድ ነገር በለን አዎ ከዘመኑ ጋር ከሄድን አሁን አብዛኛው ጊዜ ተፈላጊ የሚያደርግ ገንዘብ ነው ገንዘብ ዙሪያ ወይንም ባለ ሀብት ወይንም ባለ ነገር ተመዝነን አሁን ባለንበት ጊዜ ላይ እንጂ አሁን እንዳልኩ ስብና ላይ ተመርኩዞ መሄድ በተወሰነ ትንሽ ፐርሰንት ነው
እንዳማላይ ምናምን ይጣቀሙታል ብዙ ሰዎች ማለት ተፈላጊ ግን እንደዛ አይደለም ያው ብዙ የብዙ ሰው አመለካከት እንደዛ ሊሆን ይችላል ግን እኔ እንደዛ አይደለም ኦኬ ተፈላጊ ማለት የግድ በተቃራኒ ጾታ ብቻ አይደለም ወን ያለበት በጓደኞችክ ወይ ደሞ በቃ በሌላ ሰው ተፈላጊ ለመሆን ምንድነው ለምሳሌ ስራ ቦታ ላይ አለ ይሄ ንግድ ነው አይደል ንግድ ሲሆን ምንድነው ከሌላው ነገር ብዙ ነገር ያለ በተመሳሳይ ገብቷል ከነዛ ነጋዴዎች ተመረጥ መሆን አለ ባር ተመረጥ ሰው ምንድነው ኖርማሊ የምታቀር እኔ ምምል ምንድነው ያው እንደዛ በገንዘብ ተደልሎ ሜድ እንዳለ ሆኖ መልካምና ደሞ ጥሩ ስብና ያላቸው ሰዎችም ይኖራሉ ስራው ቃል ሊሆን ይችላል ወይ ደሞ መስራው ስራ ተመረጥ ሊያረግ ይችላል ማለት ነው ስለዚህ ስራ ላይ አሪፍ ነገር መስራ ነገር ከሆነ ምንም አከራከርም ተመረጭ ነህ ማለት ነው ስለዚህ አሁን ባለው ነገር አሁን ወጣቶችም በሌላው መንገድ ብንሄድ አብዛኛው ነገር ያለው ፎከስ ያለው ገንዘብ ላይ ነው ብር ላይ ነው ካለባበስ ወይ ካስኮ መኪና ወይንም ደሞ ካለ ነገር ንብረት ከንብረት ጋር ነው በቃ የሚያገናኘው ያንተን ተፈላጊነት እንጂ በዚህ ሰዓት አሁን ገንዘብ የሌለው አብዛኛው ምንም ተፈላጊ ይሆናል ብዬ አላስብም አሁን ባለን ጊዜ ግን ከዛ ደግሞ በኖርማል ስብናቸው ደግሞ የሚፈልጉ በጣም ብዙ ሰዎች አሉ መልካም ጥሩ ስብና ኖሯቸው ሰውን መርዳት የሚችሉ ምንም ፊድባክ ሳያገኙ ጥሩ ነገር የሚያደርጉ ሰዎችም ደግሞ አሉ በዛው ልክ እጅግ አመሰግናለሁ እየስ ጊዜን ሰለሰተ በጣም ነው እናመሰግነው በእናውጋ ሚዲያ ስም አመሰግናለሁ እኔም አመሰግናለሁ እግዚአብሔር ያክብርልን ንግስት በጣም ነው እናመሰግነው ጊዜያችንን ሰለሰጠሽ እጅግ አርገን እናመሰግናለን መልካም ጊዜ ይሁንልሽ አመሰግናለሁ ክብራና ክብራን ተመልካቾቼ ዛሬ ከወጣቶች ጋር ያደረኩት ቆይታ ይሄን ይመስል ነበር በጣም ብዙ ነገሮችን እንደተማራችሁ ተስፋ እናደርጋለን ብዙ ነገሮችን እንደሸመታችሁ እርግጠኛ ነን ይህ ቻናልን ሰብስክራይብ ሼር በማድረግ የደውል ምልክቱንም በመጫን አጋርነታችሁንም ስለምትገልጹ በጣም እናመሰግናለን ደሞ የላይክ ምልክቷንም እንዳዘነጉት እንዳትረሱት እናውጋ ቲዩብ ይለያል እናውጋለን እንስቃለን እንጫወታለን በጣም ነው ወዳችሁ በቀጣይ ቪዲዮ እስክንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ ሟ ሟ ሟ